አብይ ጨበጨበ። አብይን የመሰለ ሸለምጥማጥ ኢትዮጵያ ፍርታ ታቀ። ተጨፈጨፍን አብይን የመሰለ አስመሳይ ውሸታም ኢትዮጵያ በዘመኗ አፍርታ አታውቅም። በዘመኗ አፍርታ አታውቅም። ኢትዮጵያ አለ ገደል ትግባ። ለአማራ የማትሆን ኢትዮጵያ ገደል ትግባ። ወይ ለአማራ የማትሆን ኢትዮጵያን አቃጥለብ ቀቅለ ብላት ይቺ ሸርሙጣ አልሰማር ይል የረዛ ውሰድልኝ ያሉ ሊቀቁኝ። አፍራሽ አገር አፍራሽ ነው። አፍቅቤ አፍቅቤ ሆድ ጩቤ ገደል ከተትን ጀደኒ ቦሁ ጀልቀበኒሮ ሀቀ ጀዌ ኬኛ ራቲ ዱጋ ቀባት መነይዳ ኬሰሌታ ኤረቢን ሀቀ ጀዌ ባሳ ይጩ ዱጋነት ሚንጅራ። አብይን የመሰለ አስመሳይ ውሸታም ኢትዮጵያ በዘመኑ አፍርታ አታውቅም። ጀዋር ካልታሰረልን ኢትዮጵያ ሰላም አታገኝም። ጀዋር ይታሰርልን፣ ጀዋር ይገደልልን፣ ወይ ጀዋር ይገደልልን፣ ይሰቀልልን፣ እሱ ኢትዮጵያን ያፈረሳት ነው ያሉ የነበሩት ትላንት ደግሞ አባታችሁ የኔ ጀግና የትም ተወለድ ኢትዮጵያዊውን እንጂ ምናምን ያላችሁ ያመገሳችሁት አብይን ትላንት እንደዚህ ጨቅጨቅጨቅ ሴጋ ሲመታባችሁ ወይኔ ጨፈጨፍን ገደል ከተትን ወይኔ መሪያችን እሱ ራሱ ነው የገደለው ጨፈጨፍን እኛ ኢትዮጵያ አንፈልግም ከሆን በኋላ ገደል ትግባ ኢትዮጵያ ወይ ያዙ ይልቀቁኝ ትላላችሁ። ናናናና አማራን ሬሳ እያረገች ኢትዮጵያ የኢትዮጵያ ብልጽግና ትላለ በአናት ተዘግዘቅ የውሻ ልጅ። ቆይ እናንተ ለካ እናንተ ጥላቻችሁ ኦሮሞም ብቻ ነው ለካ እናንተ አብይን ወዳችሁ እንዳልሆነ ትላንት ነው ያረጋገጥ ነው። አብይን ወዳችሁ ሳይሆን አብይ ኦሮሞን ስለገደለ ብቻ ነው ከአብይ ጋር ቆማችሁ የኔ ጀግና ሺ አመት ንገስልን አንቴ ካለሌ እኮ ኢትዮጵያ መኖር አትችልም። እሱ ኦሮሞን ስለጨቆነ ብቻ ጀዋርን ስላሰረ ብቻ አቻሉን ስለገደለ ኦሜንን ስለዘጋ ብቻ ነው እንጂ እሱ ለአማራ ጥሩ ነገር ሰርቶ እንዳልሆነ ትላንት አረጋግጠናል። ትላንት ኢትዮጵያ ገደል ትግባ ስትሉ አልነበር? አሁን እኔ ተሰደብኩ ብዬ ሰው ላስወጣ እንዴ? ኧረ ህሊና ለህሊናችሁም አይሆን። ጨፈጨፍን፣ ቀጠቀጡን፣ አመዳረጉን ወይ ኢትዮጵያ ወይ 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 ስትሉ በጣም ይገርመኛል። ለካ ኦሮሞ እኮ እውነት አለው። የኦሮሞ እውነት ውሎ ሳያድር ሀቁ የወጣ ነው። በጣም ያሳዝናል። እናንተ ይህን ኃይል ኦሮሞን ከምትጠሉ እውነትን የምትፈልጉ ኢትዮጵያ ሰላም ትሆን ነበር። ጀዋር ምንም አላደረጋችሁም። ይኸው ጀዋር ይታሰርልን፣ ጀዋር ይሰቀልልን። ናናናና እናንተ ይህን ኃይል ኦሮሞን ከምትጠሉ እውነትን የምትፈልጉ ኢትዮጵያ ሰላም ትሆን ነበር። ጀዋር ምንም አላደረጋችሁም። ይኸው ጀዋር ይታሰርልን፣ ጀዋር ይሰቀልልን፣ እድሜ ምሉን ይታሰርልን እንዳይወጣ ምናምን ትላላችሁ። እስቲ ትላንት ጀዋር ነው ያስገደላችሁ? ጀዋር ነው የጨፈጨፋቸው በጅምላ? ጀዋርን እስር ቤት የከተተው ብልጽግና ነው። እያንዳንዱ ነገር የሚደረገው በብልጽግና ነው። ምን አደረጋችሁ እስቲ ጀዋር? ኢትዮጵያ አንድ ቀን እስቲ ጀዋር ብሔር ከብሔር እንዲጋጭ የተናገረው ነገር አለ? ጀዋር እኮ ተረጋጉ ቄሮች፣ ሀገሪቷን እንደዚህ እናርጋት እንደዚህ እናርጋት ብሎ ሰውን ኢትዮጵያ ሰላም እንድትሆን ያወራል እንጂ ጀዋር አንድ ቀን ብሔርና ብሔር እንዲጋጭ የጻፈው ወይም ደግሞ የተናገረው ነገር እኮ የለም። እና መንግስት ባለበት ሀገር አሁንም መንግስት አለ እያላችሁ የአማራ ልጆች አብይ ላይ እየተለጠፋችሁ እዚህ መንግስት ያድነናል ብለህ የተለጠፍክ የአማራ ልጅ በርታ በርታ፣ ጎ ጨፍር፣ ለውጥ አለ፣ ለውጥ እንዳይቀለበስ ባል በርታ፣ ሬሳን ትለቅማለህ። እናንተ ጥላቻችሁ ከኦሮሞ ህዝብ ጋር ብቻ ነው። አብይን ወዳችሁ አይደለም፣ አትወዱትም፣ አትወዱትም አብይን። እየነገሩ ለመንግስት መከላከያ ሚኒስትር እየነገሩ እባካችሁ አትሂዱብን፣ ይገሉናል። ልክ እንደሄዱ ተነጋግረው ሄደው ነው መከላከያ በሄደው ወዲያው መጥተው ነው የገደሏቸው። ይገሉናል እያሏቸው መከላከያ እንደወጣ እነሱ መጡ። ተጠራርተው ይህን ስራ እንደሰሩት በኦነግ ስም ነው የሚነገደው። የሚገለው ብልጽግና ነው።
ትላንት እኮ አየናችሁ ወይ አብይ አፈቅቤ ሆደጭ ውቤ ወየው ወየው ትላላችሁ። ኦሮሞ ሲሞት አንድ ቀን ወጥታችሁ ያልተናገራችሁት፣ አንድ ቀን ሚዲያችሁ ላይ ያልጻፋችሁት፣ ትላንት ሚዲያ በሙሉ እንዳለ ያዙ ልቀቁን ስትሉ ለካ እናንተ ይህን ኃይል ዘረኛ ናችሁ። አጫሉን የገደለው ብልጽግና ነው። ዱዋይ ኡመታቱ ሲፋነ ጅራ ያ ረቢ ሀቀጀዌ ባሲ ኡመተ ኢትዮጵያ ሀረ ጀዋርት ዱሉ ከን ኡመተ ወስ ላታኡፍን ቤክኔ ጀዋር ብያ ዲጋ ጀዋር ብያ ነማ አጄሳ ጀዋርቱ ልቡ ነማ ባሳ ጀዱ ከን ያ ረቢ ዱጋ ጀዌ ባሲ ዱጋዳን ኡመታፍ ቀብሳ እኒ ጀኔ ዱዋይ ከዳታ ትሮቹ ቆርጥመው አማራን በሉት። ዱጋ ጀዋር በርቴ ጅርትያም ጀዋርን እስር ቤት የተገጠተው ብልጽግና ነው። እያንዳንዱ ነገር የሚደረገው በብልጽግና ነው። ኩኖ አመሞ ማልጅራ ጅሩ በቃ ተጨፈጨፍን ተጨፈጨፍን። ወይ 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 አብይ ጨፈጨፍን። ኢትዮጵያ አለ ገደል ትግባ። ለአማራ የማትሆን ኢትዮጵያ ገደል ትግባ። ናናናና ለአማራ የማትሆን ኢትዮጵያን አቃጥለብ ቀቅለ ብላት ይቺ ሸርሙጣ አልሰማ ይ ረዛ ውሰድልኝ። አማራን ሬሳ እያረገች ኢትዮጵያ የኢትዮጵያ ብልጽግና ትላለ። በአናት ተዘግዘቅ የውሻ ልጅ። ከእንግዲህ በኋላ በሙሉ አማራዊነት ነው የኔ ማንነት። በውስጥ የሚሰራውን ውጭ መጠን እንደ ጎማ አንተነፍሰውም፣ ግን እንደምናደራጀው ቃል እንገባለን። በውስጥ የምናደርገውን በጭራሽ በውጭ አናወጣው። ያን እንደምናደርግ እርግጠኛ ሆኜ ነግራችኋለሁ። በጭባጮቹ ከአሁኑ እየፈሩ ነው። እናስተካክለዋለን። አይዞን። ሞተዋል። ለሞቱት በአጸደ ጸገነት እግዚአብሔር ያኑራቸው። ግን አብይን የመሰለ ሸለምጥማጥ ኢትዮጵያ አፍርታ አታውቅም። አብይን የመሰለ አስመሳይ ውሸታም ኢትዮጵያ በዘመኗ አፍርታ አታውቅም። በዘመኗ አፍርታ አታውቅም ኢትዮጵያ። ያንነው መገር ነግራችሁ በዘመኗ አማራን በቁም የምታርድ ሾሞ ራሱ ሾሞ ያስገደለ አብይ ነው። በቃ ተጨፈጨፍን ተጨፈጨፍን ወይ ወይ